بسم آب وولد ومنفس قدوس أهدو أملاك آمين. يكاثر لالو أجل جلود لما فاتن سيبال سبكا غوايو የሚሰራቸው ስራዎች አሉ። ተከትሎም ደግሞ ከሰከበካ ጉባኤው ጎን ሆኖ ልማት እየለማነ ያለ ቀናብላችሁ ማየት ትችላላችሁ። ያንቀጸ ምረት ቅዱስ ሚካኤል ካቴድራል አካውንት ነው 10038 66 68 63 1030 31 86 5 07 በዚህ አካውንት ላይ ገቢ በማድረግ ቀደም እንዳልኳችሁ ባለድርሻ አካላቶች ናችሁና ተባብረን እጅ ለእጅ ተያይዘን ይህንን ቤተክርስቲያን ለታሰበለት ዓላማ እንዲውልና ስራው እንዲከናወን እገዛችሁን እንድታደርጉ አሁንም በድጋሚ መልእክታችን ነው። የሚለብሰው አልሙኒየም ነው። ለብቻም በትብብርም ወይንም አክሲዮን በመስራትም 2 3 4 5 በመሆንም መግዛት ይቻላል። ስለዚህ ይህ ለዶሙ ስራ በመላው ዓለም ያሉ ይሄንን እንዲተባበሩን ለማድረግ ሁሉም ማሻራውን እንዲያሳርፍ ስለሆነ ነው። ይሄንን ጣራ ዙሪያው በከተማው ይታያል። አራት ኪሎ ሆናችሁም ታዩታላችሁ። ዙሪያውን በከተማው ይታያል። እና ይሄንም የመሰለ ያማረ ካቴድረ ጉልላቱ አሳነሰው ቀለም ወደ ስለማይ በዚህ ምክንያት አሁን አልሙኒየም ይለብሳል ደስ ይበላችሁ ክብር ለመድኃኒዓለም። ስለዚህ የሚያስፈልገው 120 ፒስ ነው። የሚያስፈልገን 3 ሚሊዮን 600 ሺህ ብር ነው የሚያስፈልገው። ቃል ግን የገባችሁት ከሰው ጋር ስላልሆነ ከዛሬ ከነገ ጀምሮ አካውንቱን ስለወሰዳችሁ ቀጥታ በልማት ኮሚቴው 1:0 በሚለው 30 31 86 507 በሚለው ነገ ጀምሮ ገቢ እንድታደርጉልኝ ገቢ ስታደርጉ ንገሩኝ። የጊዜ ባለቤት በእውነቱ እግዚአብሔር አምላካችን ይሄንን ሁሉ የእግዚአብሔርን ቃል እንድንሰማ ለካቴድራሉ ደግሞ አዋተን ስራ እንድንሰራ የረዳን የአባቶቻችን አምላክ ስሙ የተመሰገነ ይሁን። በሰላም ያሳደረ በሰላም ያውለን ቸርነቱን ምረቱን ይቅርታውን ያርቅብን። ለሀገራችን ለኢትዮጵያ ሰላሙን ያብዛልን። ህዝባችን ደግሞ በበረከት ይጎብኝልን። አባታችን ሆይ ብለን እንጸልይ። አባታችን ሆይ